فيه يا يولي سهادر اسمك هنا يا أفريكا أيغور وشواليس جنوب أفريكا كمان أبو يكان جنوب أفريكا أبو مريو بوسات يكرام مريو بوسات لكان تبي تكرسيان نبران النام نبرات تتقرأ الله يسنوات الهتبات نبران كل أجونم لذيهو كان لاك بعال سلا درسان سلا درسات شوف يا رام لكن أبرنا مسلم يا رام سيونو سعان مويكو والعالم على كتاك يسوس كرسوس قريه قدامون تاريك سنتنال يتقم تاريك يتلازم تاريك يبيت كريستيانو تاريك تقرأ اللايزون تاريك يهل زمان داقل افتيني بدو سنتنال تنتن ادروهان بيشو وطلال ممزم باتلو بي الله شبت كوشي على شو تنسو لسه متاسمو زمي مالت على باتشو اهون بسوه كبساباتاتشن تمتنا براكي سلمي ستون بويتشي بتزمرو تاقومو ቁጫላችሁ ቆሙ አዳምቱ እግዚአብሔር አምላክ ሰላሙን አንተቶ ለዚሁ ሰላማዊ በዓል ለማክበር ስላበቃንም ስሙ የተመሰገነ ይሁን ዘነው ሰላማዊ ኩወላለም ይሎጌታ እንደተናገረ ሁሉ የዛሬ ያው የስጋን በስጋን በልብስን ነፃነት ያገኘንበት ሰይጣንም ድል ተነስቶ የተሸነፈበት ነፍሳት ከሲኦል የወጡበት ወደ ጥንተ ልጅነታቸው ወደ እግዚአብሔር መንግስት የተመለሱበት እንደዚሁም ደግሞ አገራችን ወራሪዎች ተይዞ ኑሮ ነፃ የወጣበት እና ስለዚህም በመንፈሳዊውም በስጋዊውም ነፃነት የተጎናጸፍንበት ቀን ስለሆነ በእጅጉ ልናከብረው ይገባል። እንግዲህ የሀገራችን አርበኞች ግርማዊ ቀዳማዊ ኃይለ ሥላሴ ጀምሮ መስዋዕትነት ከፍለው ታግለው ለዓለም መንግስታትን ጩኸት እስከ መሄድ ድረስ ደርሰው ብዙ እንግልት ደርሶባቸው የሀገራችን ጥንታዊ አርበኞች ደግሞ መስዋዕትነት ከፍለው ይህንን በዓል ይህንን ታሪክ እንድንናገር ታሪኩም ዘላለማዊ ሆኖ እንዲኖር ያደረጉ ስለሆነ በእውነቱ ዛሬ ያው ሁላችንም ይህን በዓል ማክበራችን ደስ ይለናል እና ሁሉም ግርማዊ ቀዳማዊ ኃይለ ሥላሴን የሆኑ አርበኞቹ ድል አድርገን አገርን አስረክበናችኋል እና ለትውልድ እንዲተላለፍ አድርጉ ማንም አገሪቱን እንዳይነካት እኛ መስዋዕት ከፍለን ላስረከብናቸው እናንተ ደግሞ ለትውልድ አስተላልፉ ብለው ለሰጡን አደራ መሰረት ነው። ይኸው ኢትዮጵያውያን ሁሉ ለሀገራቸው እየሰሩ ያሉት እንደዚሁም ጌታችን ኢየሱስ ክርስቶስ ደግሞ ጽኑ ስማን ወይኩ ወላለም ሰይጣንን ድል ነስቼ አሸንፌዋለሁና እናንተም ሰይጣኑን ዲያብሎስን ድል ንሱት አትገዙለት አሱ አሸንፋችሁ እናንተ አሸንፉት ብለው ብለን ለተናገረ መናገሩ ነው ጽኑ ስማን ወይኩ ወላለም ያለው እና ሁላችንም በዚሁ ሀገራችን ነፃነት በማግኘቷ እኛም ደግሞ በክርስቶስ ነፃነት
لبساوي نبينا سنزعلنا بما قيد هاتشن يهو هيدر تقدر هيون بعد يكبر من القنيان عندنا آدم ويسا إياس من دنيا لو قيوا أملاك أنه سلام هابن اسمه كله هاو كنال نبي جويسا إياس تنش يهو الحوكت ألفو عبد المكرا ألفو نقروه بالك قنا بايسرا እንዳ ፍንጭ ስለታየ ትንሽ ጭላንጭ የሰራን ጭላንጭ ስለታየ ነው ይሄንን በዓል እያከበርን ያለ ነው የነበርንበት ነው ሁኔታው ላችንም እናውቃለን ምን አይነት ወከራ እንዳሳለፈን እና ዲዋምላከን ሰላም አለንስ ነው ሁሉ አልከን ሁሉ ነገር ሰጣናል እና ሰላምን ስጠን ነው ያለው ኢሳይያስ እኛ ደግሞ ሁሉ ጊዜ ሰላምን ስጠን ይያን እንለምነዋለን የነገር ግን ቅድም ታውነ ታማስ እንደተናገሩት የሰላም ሰዎች ስንሆን ነው ያው ሁሉ መገኘት የሚችለው እንግዲህ ሰላሙን ሰጥቶን ያ ሰላሙን ተቀብለን በሰራ ላይ ካላዋል ነው እኛ ስለ ሰላም የማይገደን ከሆነ ሰላሟ ተሰቅላ ትኖራለች እንጂ ማደሪያ ካላገኘች ወደ ምድር አትወርድም ማለት ነው። ስለዚህ እግዚአብሔር የተመሰገነ ይሁን። የነበረው ችግር የነበረው ጭንቀት ሁሉ ተቀንሶ ሁላችንም ተማምነን ቅዱሳት በዓላቶቻችንን እያከበርን እንገኛለን። ዓመታዊ በዓልን ወርሃዊ በዓልን ዕለተ ሰንበትን ሁሉ ጊዜ በዓላት እንደዚህ ሁሉ በዓላት ሁሉ በሰላም እያከበርን እንኖራለን። ይሄ ትልቅ ጸጋ ነው እና ሁላችንም ለሰላሙ መስፋት ሰላሙ ስፋት እንዲኖረው ሰላሙ ጽናት እንዲኖረው ሁላችንም መጸለይ አለብን። ጸሎት ብቻ ሳይሆን በተግባርም ቢሆን እንደው ሰይጣንን ድል ነስተን ይሄን ጦርነት የሚያነሳሱትን ሰዎች ሁሉ እንዲታገሱ እግዚአብሔር አምላክ አይምሮ እንዲሰጣቸው ወደ አይምሮአቸው እንዲመለሱ እንደተጀመረው ወደ ሰላሙ ተመልሰው ሁሉም ነገር በሰላም እንዲጨርሱ በሰላም እንዲዘጉት ነገሩን ሁሉ በጸሎትና በመህላ መጽናት መጠንከር አለብን። ለራሳችን ስንል ማለት ለራሳችን ስንል ሁላችንም ሰላም ከሌለ ህይወት የለም ተጨምቦሉት ሰላም ከሌለ ምንም ነገር የለም በዚህ ዓለም ላይ ሀብትም ዋጋ የለው ንብረትም ዋጋ የለው ምንም የለው ሰላም ከሌለ ሁሉ ነገር ይሞታል ይጠፋል። ስለዚህ ሰላም መጀመሪያ ዋጋ የማትገኘውን ሰላም እንድናጸናት እንድንጠብቃት እንድንከባከባት ሰላሙ እንዲሰፋ አሁን ያለው የተጀመረው ሰላም በሀገሪቱ በሙሉ ዘርግቶ ያለውን ችግር ሁሉ አስወግዶ ወደ ሰላምና ወደ ጸጥታ እንድንመለስ እግዚአብሔር አምላካችን ይርዳን። ትምህርቱ በሰፊው ተሰጥቷል። ቅድም እንደተባለው ሌሊት በሰዓት ወርዳሴ በሰዓት እግዚአብሔር አሁን ደግሞ እዚህ ደግሞ በልዩ ልዩ መዝሙራት ህፃናት ሳይቀሩ ወጣቶች በመዝሙራት አስተማሪዎች ደግሞ በትምህርቱም ደግሞ በስብከቱም ደግሞ ያው በአንድ አባሳት ታሪኩም የሀገርም ታሪክ የመድኃኒዓለም ታሪክ ህይወት ታሪክ ሁሉ አሰምተውናል። ሁሉም ትምህርት ነው ይሄ። ስለዚህም እግዚአብሔር ይህንን ትምህርት ለማግኘትና ለጸጥታ በዓልን ለማክበር ስላበቃን እግዚአብሔር ተመሰገነ ይሁን። ለሚመጣውም ዓመት በሰላም ጠብቆ ያቆየን እግዚአብሔር አምላክ ሰላሙን ፍቅሩን አንድነቱን ሰጥቶ እግዚአብሔርን ፈርተን ለእግዚአብሔር ተገዝተን
مبارك بمبارك سنعي توسنن بحيمانو زنتن بمبارك توسنن لندن نور يادرقن يعني رامدك هاتشن مرحاني عالم يمد عالم مرحاني يسوس كريستوس بعد أن ينتو يادنن بعد أن